በጅማ ዞን በሰቃጭ ቆርሳና የሸቤ ሰንቦ ወረዳ ነዋሪዎች የሀገር ህልውናን ለማረጋገጥ ህይወቱን እየገበረ ለሚገኘው ለጀግናው የሀገር መከላከያ ሰራዊት ከ3 ሚሊዮን ብር በላይ የሚገመት ስንቅና 350 ሰንጋዎችን አዘጋጅተው ወደ ግንባር ልከዋል። የጅማ ዞን አስተዳዳሪ ቲጃኒ ናስር ኢትዮጵያ በሀገር ውስጥና በውጭ ጠላቶች የተከፈተባትን መጠነ ሰፊ ዘመቻ ለመቀልበስ በሚደረገው ጥረት በዞኑ ብሎም በወረዳዎች የሚደረጉ ድጋፎች የሚደነቁ መሆናቸውን አውስተዋል። በመሆኑም በወረዳው ለጀግናው የሀገር መከላከያ ሰራዊት ሲባል የተዘጋጁ ስንቆችና የተለያዩ ድጋፎች አበረታች እንደሆኑም ተናግረዋል። የሽብር ቡድኑ እስኪደመሰስ ተጠናክረው መቀጠል እንዳለባቸውም ገልጸዋል። እንደ ዞናችን ከ360 ሚሊዮን ብር በላይ ለመከላከያ ድጋፍ ለማዘጋጀት ያቀንበትና በአሁኑ ጊዜ ደግሞ ከ350 በሬ በላይ በእጃችን 350 በሬ በላይ አዘጋጅተን የ3 ሚሊዮን ብር ቁሳቁሶች ሬሽኖች አዘጋጅተን በአሁኑ ጊዜ ለሀገር መከላከያ ለማስረከብ ዝግጅታችን ጨርሰን የሰቃጭ ቆርሳ ወረዳ አስተዳዳሪ ሚፍታ አባጅፋር በበኩላቸው የወረዳው ነዋሪዎች ለጀግናው የሀገር መከላከያ ሰራዊት ድጋፍ እያደረጉ መቆየታቸውን ገልጸው የወረዳው ሕዝብ በዚህ ደረጃ በርካታ ሰንጋዎችን ማበርከቱና ሴቶች ተሳትፎም የሚደነቅ ነውም ብለዋል። ወጀታም ሞቱማ ሚሊዮን ሸኒ ወሊ ደልዳላን ከስመሲሞ ቃሙሌነ ደዳ አፎሻሌነ የወረዳችን ነዋሪዎች ለመከላከያ ስሬቱ በሁሉም ረገድ ድጋፍ ለማድረግ ፈቃደኛ ናቸው። ሴቶች ለመከላከያ ስሬቱ አባላት የስንቅ ዝግጅት ከማድረግ በተጨማሪ የደም ልገሳ መርሃ ግብር ተሳታፊ እየሆኑ ነው። አርሶ አደሮችም ደም በመለገስ ለስሬቱ ድጋፍ አድርገዋል። ሁሉም በተለያየ መልኩ ድጋፍ በማድረግ ላይ ናቸው። በወረዳው የምግብ ስንቅ ያዘጋጁ ሴቶችና የሰንጋ ድጋፍ ያደረጉ ነዋሪዎች በኢትዮጵያ ሉዓላዊነት እንደማይደራደሩና ከድጋፉ ባሻገር ልጆቻቸውን መርቀው ወደ ጦር ሜዳ እየላኩ መሆናቸውን ገልጸዋል። በሀገራችንም አስፈላጊውን መስዋዕትነት ለመክፈል ዝግጁ ነንም ብለዋል። የውጭና የውስጥ ወራሪ ኃይሎች በኢትዮጵያ ላይ የዘመቱ ስለሆነ እነሱን ለማስቆም ወራሪውን ኃይል ለመደምሰስ እኛ ደግሞ ከዚህ ምግብ አዘጋጅተን ስንቅ አዘጋጅተን ሴቶቻችን ገንዘብ ብቻ ገንዘብም አይደለም ልጅም እስከ መላክም ደርሰዋል። ሰራዊታችን እያስገኘ ያለው ድል በጣም ደስ የሚልና የሚያነሳሳም ነው። ያው እንደምታየው ሴቶች በስሜት ነው ተነቃቅቶ እየሰሩ የሚገኙት። የሀገር ጉዳይ ነው። የሀገር ጉዳይ አገር ተነካች ማለት ያ ሁላችንም ተነካን ማለት ነው። ስለዚህ አገር ተነክታ አገር ተወራ ምንም ያስቀምጠን ነገር የለም። ራያ ተሰብያ ጁንታ ኑራር ኩታጅሩ ጁንታውን እየተፋለመ ላለው የሀገር መከላከያ ሰራዊታችን ቀን ከሌት ከጎኑ መቆም እንፈልጋለን። የሀገራችንን ጠላት ለማጥፋት በዱር በገደሉ መስዋዕት እየከፈለ ለሚገኘው ሰራዊታችንም እነዚህን ሰንጋዎች ለመስጠት እዚህ ቦታ ተገኝተናል። ደገሰቶቹ ሃንገሉቦ ኬኛ ደገሰቶቹን በርባይሳ በጦርነቱ እስከ ህይወት መስዋዕትነት ድረስ ድጋፍ ለማድረግ ዝግጁ ነን። ወደፊትም በሁሉም አይነት ድጋፍ ለማድረግ ዝግጁነታችን መግለጽ እንወዳለን። በወረዳው ለሀገር መከላከያ ሰራዊት በተደረገው ድጋፍም ከዞንና ከወረዳ የተውጣጡ የማህበረሰብ ክፍሎች የተገኙ ሲሆን በተጨማሪም የደም ልገሳ መርሃ ግብር ተከናውኗል።